አለም ያልጠበቀው እሳት እየተቀጣጠለ መጥቷል የዓለም እሳት ላይ ሀያላኑ ጡንቻቸውን አፈርጥመው ወደ አንድ የጦርነት አውድማ ሊከቱ ተማምለው ከፊት ለፊት ተገኝተዋል። ይህም በተመለከተ የሰሞኑ የሰሜን ኮሪያ አካሄድ የፈጠረባቸው ስጋት አውሮፓውያኑን ከደቡብ ኮሪያ በአንድ ወንበር ስላስቀመጠ ጉዳይ እናነሳለን እስራኤል ነገሮች እያበቃና እያከትምላት ያለ መስሏል መከላከል እየቻለች ያልሆነው የህዝቦላ ጥቃትም ከፍተኛ ውድመትን እያደረሰባት ይገኛል ተብሏል የመረጃ ሳታችን ከሚቃኛቸው ከሚያነሳሳቸው ጉዳዮች መካከል ይጠቀሳል ኢራን ደግሞ ያልተጠበቀ ድርጊት ፈጽማለች ኢራንና ሩሲያ የፈጠሩት ስምነትን ተከትሎ ሌላ የቤት ስራ ተደቅኖባቸዋል ለምራባያኑ ይህ የቤት ስራ ምን ይሆን በመረጃ ሳታችን እንቃኛለን ወደ ምስራቅ አፍሪካ ጉዳዮቻችን ስንመለስ ደግሞ ሶማሊያ ያልጠበቀችው ዱብዳ ደርሶባታል ሶማሊያ አሁንም ቢሆን የደህንነት አደጋና የእሳት ቀለበት ውስጥ ገብታለች ይህም በተመለከተ የአልሸባብ የተጠናከረ ጥቃትን ተከትሎ እየወጡ ያሉ መረጃዎችን በመረጃ ሳታችን እንቃኛለን ይህ አዲስ ኒውስ ቻናል ነው ለቻናላችን አዲስ ከሆኑ ቻናላችንን ሰብስካቢ አድርጉ ቪዲዮ ላይክ ሼር ማድረግ ወዳጅ ቤተሰብ እንዲሆኑ ስንጋብዝ ሀሳብ አስተያየት ካሉት በሀሳብ መስጫ ሳጥናችን እንዲያጋሩን በአክብሮት በመጠየቅ ጭምር ነው ርዕሰ ጉዳዮቹን በመግለጽ የጀምረው የዛሬ የጥቅምት 26 ቀን 2017 ዓ ም የመረጃ ሰዓታችን ዝርዝሩን ለሚቃኝበት እንሻገራለን እስከ ፍጻሜው አብራችሁን ቆዩ ባሰመርነው መስመር ብቻ ዓለም ትይር ትጓዝ የሚለው የምዕራባውያኑ የግትርነት አካሄድ ሌላ መዘዝ እያመጣ ይገኛል በተለየ መልኩ ደግሞ የሰሜን ኮሪያን አካሄድ ፈጽሞ የማይወዱት ምዕራባውያኑ በተደጋጋሚ ጫና ለማድረግ ቢሞክሩና ሰሜን ኮሪያን ለማግለል እየሄዱ ያለበት ርቀት ውጤት ከማምጣት ይልቅ ዋጋ ነው ባዮች አልታጡም ከሚያስከፍላቸው ዋጋዎች መካከል ከቅርብ ጊዜያት ወዲህ እየተጠናከረና እየፈረጠመ የመጣው የሰሜን ኮሪያ ጡንቻ የዚህ ማሳያ ሆኗል ከሰሞኑ የወጣው መረጃ እንዳረጋገጠው ደግሞ የሰሜን ኮሪያን አካሄድና እንቅስቃሴ የፈሩና የሰጉ መስሎት ምዕራባያኑ አዲስ ነገር ላይ ለመምከር ተቀምጠዋል ተብሏል የአውሮፓ ህብረትና ደቡብ ኮሪያን ያጣምረውና ያገናኘው የፊት ለፊት ውይይትና ምክክር የዚህ ማሳያ ሆኖ ተቀምጧል ህብረቱ ከደቡብ ኮሪያ ጋር በአይነቱ የመጀመሪያ የተዋለትን ስትራቴጂካዊ ውይይት እንዳደረገ ተነግሯል ደቡብ ኮሪያና የአውሮፓ ህብረት ሰሜን ኮሪያ ለሩሲያ የላከችውን የጦር መሳሪያና እንደዚሁም ጦር በፍጥነት እንድታስወጣ የሚጠይቅ ነው ተብሏል አካ አካላት ለመጀመሪያ ጊዜ ባደረጉት ስትራቴጂካዊ ውይይት የፒዮንጊያንግ ለሞስኮ ታደርጓል ያሉትን የጦር መሳሪያ ድጋፍ አውግዘው የሶስተኛ ሀገር በጦርነት ያለውን ተሳትፎ ያደገኛነት አመላክተዋል የአውሮፓ ህብረት የውጭ ጉዳይ ፖሊሲ ሀላፊ ጆሴፍ ቦሬል በትላንትና ሁለት ወደ ሴኡል አቅንተው ከሀገሪቱ የውጭ ጉዳይ ሚኒስትር ቾቴ ዩልጋርም እንደመከሩበት ተነግሯል በተጨማሪም የሰበር ደህንነትና ትጥቅ ማስፈታትን ጨምሮ 15 ዘርፎችን የሚሸፍን የደህንነትና የመከላከያ አጋርነት እንደተፈራረሙ ተዘግቧል ውይይቱን ተከትሎ ባወጡት የጋራ መግለጫ ከ8 እስከ 10 ሺህ የሚጠጉ የሰሜን ኮሪያ ወታደሮች በሩሲያ ኩርስክ ክልል መሰማራታቸው አረጋግጠናል ሲሉ ገልጸዋል ይህን ተመከትሎ ቦሬል በኤክስ ወይም በትዊተር ገጻቸው ላይ በለጠፉ ጽሁፍም ሩሲያ በዩክሬን የምታደርሰው ጥቃት የህልውና ስጋት ነው ደቡብ ኮሪያ ይህን ስጋት በሚገባ ትገነዘባለች ለዩክሬን በሚደረገው ድጋፍ በጋራ እንቆማለን ብለዋል የደቡብ ኮሪያ የውጭ ጉዳይ ሚኒስትር ቾይ ፒዮንግያንግ ና እንደዚሁም በሞስኮ መካከል ሊጠናከር የመጣውን አጋርነትን ተከትሎ ሴኡል ለዩክሬን የጦር መሳሪያ ድጋፍ ታደርግ እንደሆነ ተጠይቀው ጉዳዩ እየመከሩበት ይገኛሉ ሲሉ መልሰዋል እስካሁን ባለው ሂደት ለዩክሬን የጦር መሳሪያ ድጋፍ እንድታደርግ የቀረበላትን ድጋፍ ውድቅ ያደረገችው ደቡብ ኮሪያ የሰብአዊ እርዳታና መሬት ውስጥ የሚቀበሩ ፈንጆች ለማውጣት የሚችል መሳሪያ ለዩክሬን ለግሳለች ጦሯን ወደ ሩሲያ የላከችው ሰሜን ኮሪያ የስልላ ሳተላይት ለማምጠቅና እንደዚሁም ሚሳኤል አቅሟን ለማሳደግ የሚያግዙ ወታደራዊና የሲቪል ቴክኖሎጂ ድጋፍ ከሩሲያ ሊደረግላት እንደሚችል የ ደህንነት ተቋማት አስጠንቅቀዋል ባሳለፍነው ሳምንት ዋሶንግ 19 የተባለው አህጉር አቋራጭ ባላስቲክ ሚሳኤል ይህ ሙከራ ማድረግም ወታደራዊ ህቅሟን ለማሳየት ሙከራ ያደረገችበት ተብሎ ተቀምጧል ከሰሞኑ በሩሲያ እንደሚገኙ የተረጋገጠ የሰሜን ኮሪያ ጦር አባላት በቅርቡ ከሩሲያ ድንበር ተሻግረው በዩኩሬን ግዛት ውስጥ ሊሰማሩ እንደሚችሉ አሜሪካ ይፋ ካደረገች ሳምንታት ሊቆጠሩ ጥቂት ያክል ቀናት ብቻ ቀርተዋል ፒዮንግያንግ በኩላ በሞስኮ ጉብኝት ላይ በሚገኙት የውጭ ጉዳይ ሚኒስትር በኩል ሩሲያ የዩኩሬን ጦርነት እስክታሸንፍ ድረስ ድጋፋ እንደማይቋረጥ መግለጻቸውና መናገራቸው ይታወሳል በሌላ በኩል ደግሞ ሩሲያ በመሬት ላይ ያለውን ከባባይ አየር ሁኔታ የሚቆጣጠር ሁለት ሳተላይቶችን ጨምሮ 53 ያክል ሳተላይቶችን ማምጠቋን የሩሲያ ኮስሞስ ስፔስ ኤጀንሲ አስተውቋል ሩሲያም በሶይዙ ሮኬት በደርዘን የሚቆጠሩ ሳተላይቶችን እንዳመጠቀሽ ነው የተነገረው ታዲያ ሀገሪቱ በመሬት ላይ ያለውን አካባቢያዊ የአየር ሁኔታ የሚቆጣጠሩ ሁለት ሳተላይቶችን ከኢራን የመጡ ሁለት ሳተላይቶችን ጨምሮ በድምሮ 53 ያክል ሳተላይቶችን የተሸከሙ ሶዩዙ ሮኬት በዛሬ እለትም ማምጠቋን የሩሲያ መንግስት መገናኛ ብዙሃን ዘግቧል ኤጀንሲው እንደገለጸው ከሆነ ከሩሲያ ቮስቶቺኒ ኮስሞዶሮም የተነሳው የሶዩዙ 21 ሮኬት የመሬትን አዮኖስፌር ክፍል ለመከታተል የሚያስፈልጉ ሎኖስፌራ ኤም ሳተላይቶችን ወደ ውሃ አምጥቋል እንደ አሜሪካው የጠፈር ምርምር ማዕከል ናሳ መረጃ ከሆነ ደግሞ የመሬት ከባቢ አየር ከህዋ ይው አዮኖስፌር መሬት ገጽ በላይ ከ80 እስከ 644 ኪሎ ሜትር ርቀት ይሸፍናል እያንዳንዱ ሎኖስፌራ ኤም ክብደት 430 ኪሎ ሲሆን የሚሰራው ደግሞ ምህዋሩ ወይም ደግሞ ኦርቢት 820 ኪሎ ሜትር እንደሆነ ሮይተርስ የሩሲያን ኢንተርፋክስ ዜና አገልግሎትን ዋቢ አድርጎ ዘግቧል ሲስተሙ ከ53 አነስተኛ ሳተላይቶች ውስጥም የኢራኖቹ ከፍተኛ የምስል ጥራት ያለው ኮሶዋርና አነስተኛ የኮሚኒኬሽን ሳተላይት ሆድሆድ እንዲሁም የመጀመሪያው የሩሲያ ቻይና ተማሪዎች ሳተላይት ዱሩዝባ አቱርክ የተባሉት ሳተላይቶች ይገኙበታል ተብሏል ሩሲያ ባለፈው የካቲት ወር መልካ ምድር የሚያስስ ሳተላይት ወደ ህዋ ማምጠቋ የሚታወስ ነው የኢራንና የሩሲያ ስምምነትና ወዳጅነት እንዲጠናከረ ባለበት አቻ መንክ ላይ ደግሞ ሩሲያ ከሰሜን ኮሪያ ጋርም አጥብቃ የያዘችው ወዳጅነትም ለምዕራባውያኑ ሌላ የቤት ስራና ስጋትን ደቅኗል በዚሁ መካከል የምስራቅን ተመለከቱ ጉዳዮቻችን እንሻገራለን ናቪቲም የተባለ የሚጠራው የእስራኤል ትልቁ የአየር ኃይል ጦር ሰፈር አዛዥ በኢራን ሰላዮች ከተካሄደበት የግድያ ሙከራ ስኬት እንደተረፈና የእስራኤል ከፍተኛ የተባሉ የደህንነት ሆነ የመንግስት ሹመኞችም በኢራን ራዳር ውስጥ ይገኛሉ የሚሉ መረጃዎች በስፋት እየወጡ ይገኛሉ ስለ ግድያው ሙከራ ሆነ ስለ ሰውየው አሁን ስላለበት ሁኔታ በዝርዝር መረጃ ባይገለጽም ሰውየው ግን በእጅጉ በዚህ ጦርነት ወቅት ላይ ወሳኝ ሰው ስለመሆኑም ይነገራል ይህ በእንዲህ እንዳለ ደግሞ የእስራኤሉ 2 የተሰኘው የመረጃ ምንጭ ባወጣው ሪፖርት መሰረት ያልተጠበቀ ነገር ብቅ ብሏል ሐማስ ከኦክቶበር 7 223 በፊት ለሁለት ዓመታት ያክል የእስራኤል ወታደሮችን በሳይበር ጥቃት ኢላማ አድርጎ ሲያተራምሳቸውና ሲያምሳቸው ብሎም ደሞ የውስጥ መረጃዎችን ሲበረብር ነበር ተብሏል ሀማስ ወታደሮቹን ተንቀሳቃሽ ስልኮች ደህንነት መጠበቂያ ሰብሮ በመግባትም ሚስጥራዊነት ያለው መረጃ ሰብስቧል ይህኑም አልአቅሳም ጎርፍ በጥቃት ለመፈጸም ተጠቅሞበታል ሲሉ መረጃውን በርካቶች እየገለጹና ይፋ ያደረጉት ይገኛሉ አልሸባብ ከፍተኛ ስልጣን ያላቸው ጥቁርና ነጭ የመስቀል ጦረኞች በጥቃቱም ተገሏል ማለቱም መረጃው መለክቷል ጥቃቱ የደረሰው የሶማሊያ መንግስት ኃይሎችም ሀሰባት ታጣቂዎችን በሸበሌ ግዛት በገደሉ ማግስት እንደሆነ ተገልጿል ስለ ጥቃቱ የተባበሩት መንግስታት ድርጅት የሰጠው አስተያየት ባይኖርም የአፍሪቃ ህብረት የሶማሊያ ሽግር ተልኮ ግን ድርጊቱን ፈጽሞ መሆን የማይገባው ሲል እንዳወገዘው ተነግሯል በሌላ በኩል ደግሞ በዚያው መካከለኛው ምስራቅ የተቀጣጠለው ተኩሳት ባየለበት በዚህ ጊዜ አንድ መረጃ ወጥቷል የሊባኖሱ ሄዝቦላ ቡድን ስልሳ ያክል ሮኬቶችን በመተኮስ በእስራኤላውያን ቦታዎች ላይ ከፍተኛ የሚሳኤል ጥቃት እንደሰነዘረ ተሰምቷል ታጣቂዎቹ በእስራኤል የላይኛውና ምዕራባዊ የገሊላ ክልሎች ላይ ያነጣጠሩ ናቸው ይላል የእስራኤል ጦር ገለጻ እንደ ጦሩ ገለጻ ከሆነ ስልሳ ሮኬቶች መካከል አብዛኞቹ በአየር መቃወሚያ የከሸፉ ሲሆን የተቀሩት ክፍት ቦታዎች ላይ እንደወደቁ ተነግሯል በተጨማሪም በሰሜናዊ ገሊላ የዝቦላህን ድሮን ማውደሙነው ነው ጦር ያስታወቀው የዝቦላ ወሳኝ የተባሉ የእስራኤል የጦር ካምፖችን ኢላማ ማድረጉና ጉዳት እንዳደረሰም እየገለጸ ይገኛል ይህው ጥቃትም ከፍተኛ የተባለ ውጤት አምጥቶልኛል ሲል ተደምጧል በሌላኛው መረጃችን ደግሞ ወደ አፍሪካ ጉዳይ መለስ ስንል በመቋደሾ እየተካሄደ ያለው ትርምስ የሶማሊያውን ፕሬዚዳንት አደጋ ውስጥ ከቷቸዋል የሰዓት ቀለበት ውስጥ እንደሚገኙ የሚነገርላቸው የሶማሊያው ፕሬዚዳንት ከፍተኛ የስጋት አደጋ እያንዣበበባቸው ይገኛል ተብሏል በሶማሊያ ዋና ከተማ ላይ የደረሰው ጥቃት በርካቶችን የገደለበት ክስተት ደግሞ የዚህ ሁለት ቀናት ማሳያ ሆኖ ተቀምጧል በሶማሊያ ርዕሰ መዲና መቋደሾ ላይ አልሸባብ አድርሶታል በተባለው ጥቃት የተባበሩት መንግስታት ድርጅት ሰራተኞችን ጨምሮ በርካቶች እንደተገደሉ ተነግሯል ጥቃቱ የደረሰበት ከመቋደሾ አለም አቀፍ አውሮፕላን ማረፊያ አቅራቢያ የሚገኘው ሀላኔ የተሰኘው ስፍራ ከፍተኛ ጥበቃ የሚደረግለት ቅጥር ግቢ መሆኑ ተገልጿል በውስጡም የተባበሩት መንግስታት ድርጅትና የአፍሪቃ ህብረት የሶማሊያ ተልኮ ቢሮችን እንዲሁም የምዕራብ አፍሪካ ሀገራት ኤምባሲዎችን የያዘው ነው ተብሏል የሞርታር ጥቃቱ የደረሰው ትናንት ጠዋት ሲሆን ቢያንስ ሶስት የመንግስታቱ ድርጅት ሰራተኞች ሁለት የአፍሪቃ ህብረት ሰላም አስከባሪዎችም ከሟቾቹ መካከል ይገኙበታል ተብሏል አልሸባብ ከፍተኛ ስልጣን ያላቸው የጥቁርና ነጭ የመስቀል ጦረኞች በጥቃቱም ተገሏል ማለቱም መረጃው መለክቷል ጥቃቱ የደረሰው የሶማሊያ መንግስት ኃይሎችም 27 ታጣቂዎችን በሸበሌ ግዛት በገደሉ ማግስት እንደሆነ ተገልጿል ስለ ጥቃቱ የተባበሩት መንግስታት ድርጅት የሰጠው አስተያየት ባይኖርም አፍሪካ ህብረት የሶማሊያ ሽግር ተልኮ ግን ድርጊቱን ፈጽሞ መሆን የማይገባው ሲል እንዳወገዘው ተነግሯል በሌላ በኩል ደግሞ በርካታ ዩኤስ ቢ 52 ስትራቴጂክ ቦምብ ጣይሮፕላኖች እስራኤል ከኢራን ጥቃቶች ለመጠበቅ ወደ መካከለኛው ምስራቅ ደርሰዋል ሲል የአሜሪካ ማዕከላዊ እጽ አረጋግጧል ይበንዲ እንዳለ ደግሞ ሩሲያ ሰራሽ ከፍተኛ የር መከላከያ ስርዓቶች በኢራን የሚሰነዘር ማንኛውም ጥቃት ለመከት በትሄራን ዙሪያ በተጠንቀቅ መቆማቸው አክሲዮስ የዜና ምንጭ ወኪል ዘግበዋል ከዚሁ ጋር በተያዘ የኢራን አብዮታዊ ጥበቃ ጓድ በቀጥነው ያሉና በኢራን ላይ ጥቃት እንዲሰነዘር ያየር ክላቸው ምዕራባውያን አገራት ያፈቀዱ ሁሉ ከእስራኤል ባልተናነሰ መልኩ ዋነኛ ኢላማችን ይሆናሉና አርፋችሁ ተቀመጡ ሲሉ በእጅጉ አሳስበዋል አስጠንቅቋል ውድ ቤተሰቦቻችን ለዛሬ ያዝናቸው ትኩስ ወቅታዊ ቀጠናዊና አለም አቀፍ መረጃዎቻችን የተከታተላቸቸውን ይመስሉ ነበሩ እንደተለመደው ለቻናሉ አዲስ ከሆኑ ቻናሉ ሰብስክራይብ ያደርጎ አክብሮት ሀይግብዣችን ነው ቪዲዮ ላይክ ሼር ማድረግ ወዳጅ ቤተሰብ የሆኑ ሀሳብ አስተያየት ካሉት በሀሳብ መስጫ ላይ ያስፍሩልን ያኑሩልን እያለን የዛሬውን በዚህ ቋጭን መልካም ጊዜም